ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቢትሰቦች አሁን ይደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል ትንሽ ከመንግስት አንዳንድ ጫና ሲመጣብን ይከፋናል። ቢገለንም ዝም ብለን አንሞትም። እየነደርን አዛው ነው ምናነደው ጨርሻለሁ። ፋኖ ምሬ ወዳጆ የመንግስት አካላት ለሚፈጽሙት ትንኮሳ የአጸፋ ምላሽ እንደሚሰጥ በመግለጽ አስጠንቅቋል። ከመንግስት ጫና ሲመጣብን ይከፋናል ያለው ፋኖ ምሬ ወዳጆ ቢገድሉንም ዝም ብለን አንሞትም እየነደድን እዚያው እናንደዋለን ሲል ጥብቅ ማስጠንቀቂያውን አስተላልፏል። በሌላ በኩል ምሬ ወዳጆ በክፉ መሪ ተመርተን ተጨራረስን ሲልም ተደምጧል። በዝርዝር እንመለከተዋለን። የጉራጌ ክልል የውስጥ ልዩነቶች አሁንም እየታዩ ነው። ከቀቤናና ከማረቆ ብሔሮች በተጨማሪም የክላስተር አደረጃጀትን እንደግፋለን የሚሉ ድምጾች ከሌሎች ወረዳዎችና የከተማ አስተዳደርም እየተሰማ ይገኛል። ለመሆኑ ወረዳዎችና የከተማ አስተዳደሮች እንደዚህ አይነት ውሳኔዎች የማሳለፍ ስልጣን አላቸው? ይህንን በተመለከተ ከፌዴሬሽን ምክር ቤት የተሰጠው ምላሽና የትኞቹ ወረዳዎችና የከተማ አስተዳደር በክላስተር እንደራጅ የሚለውን ደግፈው ውሳኔ እንዳስተላለፉ እነግራችኋለን። በሌሎች መረጃዎቻችን ደግሞ ከዩክሬን ወደ ኢትዮጵያ የሚጓጓዝ እህል የምትጭነዋ መርከብን በተመለከተ የተሰማውን አዲስ መረጃ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። አብራችሁን ቆዩ። ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች መሰልና አዳዲስ መረጃዎችን በምንለቅበት ጊዜ በቶሎ እንዲደርሶ ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። ከ110.4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ ተባለ። የጉምሩክ ኮሚሽን ከሐምሌ 29 እስከ ነሐሴ 5 ቀን 2014 ዓ.ም በተለያዩ ቅርንጫፎች ባደረገው ክትትል ነው የገቢና ወጪ ኮንትሮባንድ ዕቃዎችን የያዘው የሚል ዘገባ ወጥቷል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሐዋሳ፣ ጅግጅጋና አዋሽ ቅርንጫፍ ጽሕፈት ቤቶች ናቸው። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል መባሉን ከኮሚሽኑ የተገኘው መረጃ ያመለክታል። የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 9 ሰዎችም በቁጥጥር ስር ውለዋል ነው የተባለው። በማጭበርበር ተሰማርተው የተገኙ 73 ሰራተኞች ተጠያቂ ተደርገዋል ተባለም። የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ በማጭበርበር ተሰማርተው የተገኙ 73 ሰራተኞች ተጠያቂ ተደርገዋል ሲል መግለጹን አዲስ ማለዳ ዘግቧል። ሰራተኞቹ ተጠያቂ የሆኑት የተለያዩ ሕግን የሚጥሱ ድርጊቶችን ሲያከናውኑ ተገኝተው መሆኑን ማወቅ የተቻለው ተቋሙ ይፋ ባደረገው የ2014 ዓመታዊ ሪፖርት ነው። ከተቋሙ የተገኘው መረጃ እንደሚያመለክተው አመራሮችንና ፈጻሚዎችን ተጠያቂ ለማድረግ በታቀደው መሰረት 105 ሰራተኞች ተለይተው 73 የሚሆኑ ሰራተኞች ተጠያቂ ሆነዋል። ሰዎቹ ተጠያቂ የተደረጉት የተለያዩ ስራዎችን አግባብነት በሌለው መልኩ ሲያከናውኑ መሆኑን ከተቋሙ የተገኘው መረጃ ይጠቅሳል። ይህም እጅ ከፍንጅ ብር ሲቀባበሉ በመገኘታቸው፣ ሐሰተኛ መረጃ አስመስለው የሚሰሩና ማስረጃውን ማሰራት ለሚሹ አካላት ሰርተው በመስጠታቸው ነው ተብሏል። እንዲሁም ተገልጋይን በማጉላላት ከዲሲፕሊን ወይንም ከስነ ምግባር ውጭ የሆነ ተግባር በማከናወናቸውም ተጠያቂ ስለመሆናቸው በዓመታዊ ሪፖርቱ በግልጽ ተቀምጦ ይገኛል። አመራሮችንና ፈጻሚዎችን በሚሰሩት ስራ ትክክል መሆንና አለመሆንን ለመመዘን በታቀደው መሰረት እንዲለዩ ከተደረጉት 105 ሰራተኞች መካከል 73 ተጠያቂ የተደረጉ ሲሆን 32 የሚሆኑት ግን ተጠያቂነታቸው ገና በሂደት ላይ መሆኑ በሪፖርቱ ተጠቅሷል። ስለሆነም በሰራተኞቹ ላይ የሌብነት አስተሳሰብና ተግባር መኖሩ እንደተደረሰበትና እርምጃ እንደተወሰደ እንዲሁም በመወሰድ ሂደት ላይ ያሉም ስለመኖራቸው ነው ማወቅ የተቻለው። እጅ ከፍንጅ ብር ሲቀበሉ ተይዟል የተባሉት አካላት ስንት እንደሆኑና ምን ያህል ብር እንደተቀባበሉ ለማጣራት የተቋሙን የሕዝብ ግንኙነት ኃላፊ መላክ መኮንን ምላሽ እንዲሰጡ ተጠይቀው ፈቃደኛ አልሆኑም ነው የተባለው። በሌላ በኩል ተቋሙ በበጀት ዓመቱ አቅዶ ያላከናወናቸው በርካታ ስራዎች መኖራቸውም ተመላክቷል። ከነዚህም መካከል የወሳኝ ኩነትን ሲስተም 100% ተረክቦ ለማስተዳደር 100% ወረዳዎችን ወደ ማዕከላዊ ዳታ ሴንተር ማገናኘት ቢታቀድም ሳይከናወን መቅረቱ ተመላክቷል። እንዲሁም ምርጥ ተሞክሮዎችን የመለየት የመቀመርና የማስፋት የሰው ኃይል 70% ለማሟላትና ሲስተም የሌላቸው ወረዳዎች ሲስተም እንዲኖራቸው ማድረግ ከ86.2% ወደ 100% ከፍ ለማድረግ ታቅዶ ይህም ሳይሳካ እንደቀረ ነው ማወቅ የተቻለው።
በአዲስ አበባ ከተማ ስር በሚገኙ 11 ክፍለ ከተሞች የዲጂታል መታወቂያ እንዲሰጥ መደረጉ የተጠቀሰ ሲሆን 3860 የሚሆኑት የዲጂታል መታወቂያዎች ግን በ11 ወራት ውስጥ ብቻ የጥራት ችግር እንደተገኘባቸው ተመላክቷል። በአጠቃላይ በበጀት ዓመቱ የታዩ በርካታ ችግሮች ስለመኖራቸውም ተቋሙ ጠቅሷል። በተቋሙ የመልካም አስተዳደር ችግሮችን መፍታትና የሪፖርትና ሌሎች መረጃዎች በጥራትና በወቅቱ መለዋወጥ ውስንነት መፈጠር የህዝብ አደረጃጀቶችን ወደ ተግባር ለማስገባት ከክፍተቶቹ መካከል ተጠቃሽ መሆናቸው ተገልጿል። ከዩክሬን ወደ ኢትዮጵያ የሚጓጓዝ ህልን የምትጭን መርከብ ፒቭዴኒ ወደብ ደርሳለች ተባለ። መርከቧ በዓለም ምግብ ፕሮግራም በኩል ወደ ኢትዮጵያ የሚላክ 23000 ስንዴ ትጭናለች። ከሩሲያ ዩክሬን ጦርነት በኋላ ለመጀመሪያ ጊዜ ወደ አፍሪካ የእህል ምርት የምትጭን መርከብ ፒቭዴኒ ወደብ ላይ መድረሷን የዩክሬን የመሰረተ ልማት ሚኒስቴር አስታውቋል። ብሬቭ ኮማንደር የተባለችው መርከብ ፒቭዴኒ ወደብ ላይ መድረሷና በቅርቡም የዩክሬን የእህል ምርት ወደ ኢትዮጵያ የሚጫን መሆኑንም የዩክሬን የመሰረተ ልማት ሚኒስቴር ኦሌክሳንደር ኮብራኮቭ በትዊተር ገጻቸው ላይ አስነብበዋል። መርከቧ በጥቁር ባህር ላይ በሚገኘው ፒቭዴኒ በተባለው ወደብ ላይ መልህቋን የጣለች ሲሆን ወደ ኢትዮጵያ የሚላከውን ስንዴ መጫን እንደምትጀምርም እየተጠበቀ ነው። የተባበሩት መንግስታት ድርጅት ቃል አቀባይ ስቴቨን ጃሪክ በሰጡት አስተያየት ብሬቭ ኮማንደር የተባለችው መርከብ ስንዴ ጭና በምስራቅ አፍሪካ ወደምትገኘው ጅቡቲ የምታቀና መሆኑና ስንዴውም ጅቡቲ ወደብ ላይ ከተራገፈ በኋላ ወደ ኢትዮጵያ ይጓጓዛል ብለዋል። ከዩክሬን የተጫነው ስንዴም የዓለም ምግብ ፕሮግራም በኢትዮጵያ በድርቅ በተጎዱ አካባቢዎች እያደረገ ላለው ኦፕሬሽን የሚውሉ መሆኑንም ቃል አቀባዩ ተናግረዋል። መርከቧ 23000 ቶን ስንዴ ትጭናለች ተብሎ እንደሚጠበቅም የዩክሬን መሰረተ ልማት ሚኒስቴር አሌክሳንደር ኩብራኮቭ አስታውቋል። በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ምክንያት ዩክሬን ከወደቦቿ እህልን ወደ ሌሎች ሀገራት እንድታጓጉዝ ከሩሲያ ጋር ከስምምነት ላይ መደረሱ ይታወሳል። ስምምነቱን ተከትሎም ከቅርብ ቀናት ወዲህ በርካታ የጭነት መርከቦች የተለያየ መጠን ያለው እህል ከዩክሬን ወደቦች ጭነው መንቀሳቀሳቸውን የተገለጸው። የቀቢና ወረዳ ምክር ቤት ነባሩን የደቡብ ክልል መንግስት ለሁለት በመክፈል ከሌሎች አጎራባሽ ዞኖችና ልዩ ወረዳዎች በደቡብ ሸዋ ክላስተር ለማደራጀት ያስቀመጠውን ሐሳብ መነሻ በማድረግ በቀቢና ወረዳ አስተዳዳሪ አቶ አብደላ ጀማል የቀረበውን በክላስተር የመደራጀት ምክር ሐሳብን ምክር ቤቱ በሙሉ ድምፅ አጽድቋል። የቀቢና ወረዳ ምክር ቤት ዛሬ ባካሄደው አራተኛው ዙር አራተኛ አስቸኳይ ጉባኤ ላይ እንደተገለጸው ኢትዮጵያ ያለችበትን አሁናዊ ነባራዊ ሁኔታን ታሳቢ ያደረገ የአደረጃጀት ለውጥ ለመፍጠር መንግስት የአማራጭ ሐሳብ እንዳቀረበ በመግለጽ የመንግስትን ጫና ለመቀነስና ሀገራዊ አንድነቱን ለማስቀጠል ከአጎራባሽ ዞኖች ጋር በክላስተር መደራጀት ለሀገር አንድነትና ሰላም ያለውን ፋይዳ በማመን የውሳኔ ሐሳቡ ሊጸድቅ ችሏል ተብሏል። የቀቤና ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ይፋ እንዳደረገው መረጃ ይህን ውሳኔ ተከትሎ በቀጠናው ከሚከሰቱ አላስፈላጊ ድርጊቶች መቆጠብ ያስፈልጋል ተብሏል። ህዝባችን ከመበሻሸቅ ፖለቲካ በመውጣት ለቀጠናው ሰላም የበኩሉን ድርሻ መወጣት ይገባዋል ይላል መረጃው። የአደረጃጀት ጉዳዮች በቀጣይ ለፌዴሬሽን ምክር ቤት ቀርበው በመንግስት ውሳኔ የሚሰጥባቸው መሆኑ የተገለጸ ሲሆን መንግስት እየቀረቡ ያሉ የአደረጃጀት ጥያቄዎችን ተመልክቶ ምላሽ እስከሚሰጥ ድረስ በትዕግስት መጠበቅ ያስፈልጋል ብለዋል የወረዳው አስተዳዳሪ አቶ አብደላ ጀማል። ከዚሁ በጉራጌ ዞን ከተሰማ ዜና ሳንወጣ ደግሞ የክላስተር አደረጃጀቶችን በየምክር ቤቶቻቸው ያጸደቁት በጉራጌ ዞን የሚገኙ 4 ወረዳዎችና አንድ የከተማ አስተዳደር ናቸው ተብሏል። በደቡብ ክልል ጉራጌ ዞን የሚገኙ 4 ወረዳዎችና አንድ የከተማ አስተዳደር የክላስተር አደረጃጀትን ዛሬ ቅዳሜ ነሐሴ 7 2014 ዓ.ም ተመረጠ በየምክር ቤቶቻቸው ባካሄዱት አስቸኳይ ጉባኤ ነው ማጽደቃቸው የተገለጸው። መስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ማዕከሉን ቡታጅራ ያደረገ አዲስ ዞን ለመመስረት በተጨማሪነት ወስነዋል። የማረቆና ቀቤና ወረዳዎች ደግሞ ወደ ልዩ ወረዳነት ለማደግ ውሳኔ ያሳልፈዋል ነው የተባሉም። የማረቆ፣ ቀቤና፣ የመስቃን፣ ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ምክር ቤቶች በክላስተር የሚደራጀውን አዲስ ክልል የመቀላቀል ውሳኔን ያጸደቁት በሙሉ ድምፅ መሆኑን የየምክር ቤቱ አባላት ነገሩኝ ሲል ኢትዮጵያ ኢንሳይደር ዘግቧል። የምስራቅ ጉራጌ ዞን የሚል ስያሜ ያለው አዲስ ዞን ለመመስረት የቀረበው የውሳኔ ሐሳብም በተመሳሳይ በሙሉ ድምፅ መጽደቁና አባላቱ ገልጸዋል። 4ቱ የወረዳዎች ምክር ቤቶች ዛሬ የወሰኗቸውን ውሳኔዎች ለፌዴሬሽን ምክር ቤት ያስገባሉ ተብሏል። ለመሆኑ ወረዳዎች እንዲህ አይነት ውሳኔዎችን የማሳለፍ ስልጣን አላቸው ወይ በሚል የፌዴሬሽን ምክር ቤት ህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ጥያቄ ቀርቦላቸው ምክር ቤቶቹ ስለ ህዝብ ጥያቄ የመወያየት ተወያይተውም ውሳኔ የማሳለፍ ስልጣን አላቸው ሲሉ ምላሽ ሰጥተዋል። ሆኖም ጥያቄው የሚቀርበው በዞንና በክልል ምክር ቤቶች አልፎ መሆኑን ነው የህዝብ ግንኙነት ዳይሬክተሩ ያስረዱት።
ትንሽ ከመንግስት አንዳንድ ጫና ሲመጣብና ይከፋናል። ቢገነንም ዝም ብለን አንሞትም። እየነደርና ህዛው ነው ምናነደው ጨርሻለሁ። ፋኖ ምሪ ወዳጁ የመንግስት አካላት ለሚፈጽሙት ትንኮሳ የአጸፋ ምላሽ እንደሚሰጥ አስጠንቅቋል። በክፉ መሪ ተመርተን ተጨራረስን ሲልም ተደምጧል። ሎትሮ የተመቻቸን ሩዋቸውን ተተው የህዋትን ወረራ ለመመከት ለህዝባቸው ሲሉ መስዋዕትነትን እየከፈሉ ከሚገኙት መካከል የምስራቅ አማራ ፋኖች ያንበሳውን ድርሻ ይዛሉ። ፋኖች በአማራ ህዝብ ላይ ሂሳብ አወራረዳለው ያለውን የትግሬ ወራሪ ቡድን ሲፋለሙ ህዝባቸውን ከአሸባሪው ቡድን ከመከላከላቸው በተጨማሪ የመንግስት ወንበር እንዲረጋ ከፍተኛ ሚና መጫወታቸው በፍጹም የማይካድ ሀቅ ነው። መንግስት ግን የበላበትን ወጪት ሰባሪ ያጎረሰውን እጅ ነካሽ ሆኖ በፋኖ ላይ ሴራ እየተበተበ ነው በሚል በተደጋጋሚ ይወቀሳል። አንዳንድ የመንግስት የጸጥታ አካላትም የክፉ ቀን ደራሻቸው የሆነው ፋኖ ላይ አፈሙዝ ማዞራቸውን ተከትሎ በወሎ የነበረው ከባድ ፍጥጫ በሀገር ሽማግሌዎችና በሃይማኖት አባቶች እንዲረግብ መደረጉ ይታወሳል። አሁንም ግን መንግስት በፋኖች ላይ የሚያደርገውን ጫና መቀጠሉን ፋኖ ምሪ ወዳጁ ተናግሯል። ከመንግስት ጫና ሲመጣብን ይከፋናል፣ ቢገድለንም ዝም ብለን አንሞትም፣ እየነደድን እዚያው ነው የምናነደው ሲል ነው። ከመንግስት በኩል የሚመጣውን ጫና ፋኖች በዝምታ የማይመለከቱ መሆናቸውን ምሪ ወዳጁ አጽንኦት ሰጥቶ የተናገረው። ትንሽ ከመንግስት አንዳንድ ጫና ሲመጣብን ይከፋናል፣ ቢገድለንም ዝም ብለን አንሞትም፣ እየነደድን እዛው ነው የምናነደው ጨርሻለሁ። ፋኖች ብዙውን ጊዜ ሚዲያ ላይ አንቀርብም፣ ምክንያቱም ሚዲያ ሲበዛ ሌላ ጣጣ ይመጣብናል እያለን ስጋት ውስጥ ነን ያለ ነው ያለው ምሪ ወዳጁ። ፋኖ በነፃ ለመሞት ተዘጋጅቶ እንኳን በነፃነት ግን ለመንቀሳቀስ ከፍተኛ ስጋት እንዳደረበት ነው ያስረዳው። እኛም በሚዲያ በኩል ደካሞች ነን፣ ለምን ደከማችሁ ብትሉን ሚዲያ ሲበዛ ሌላ ጣጣ ይመጣብናል እያልን ስጋቱ አለን። በነፃ ልንሞት ስጋቱን እስከዚህ ልክ ነው ተሸክመን የምንጓዘው፣ ዝም ነው የምንለው። በሌላ በኩል ፋኖ ምሪ ወዳጁ በአሁኑ ወቅት የራያ ህዝብ ያለበት ሁኔታ በጣም የሚያሳዝን እንደሆነ ገልጿል። የራያ ህዝብ ብኩን ነው ሲል ተናግሯል። እባካችሁ አትከፋፈሉም ይላል ፋኖ ምሪ። መከፋፈል ህዝቡን ብኩን ከማድረግ የዘለለ ትርፍ እንደሌለው ገልጾ በክፉ መሪዎች ምክንያት በተነሳው ጦርነት ከመጨራረስ ውጪ ውጤት እንዳልመጣ ተናግሯል። የትግሬ ዘርስ ምን ተጠቀም? እስኪ አማራስ ምን ተጠቀም? በክፉ መሪ ተባልተን የዳህል አስጨረስ ነው። ይህ ቆጨት ብሎና ጠቅለል ብለን አንድ ሆነን የራያ ህዝባችንን ነፃ እናውጣው።